دايت انتنا ابراهامم نياقوم ادمي مندنو تاكبو مارت بقاين بلو مغم ماشي نو ستغبار مينساو انجي بقا تبلو كتنسا لقل ماتر كن بقاين وزدولنج او بلا ماتر سلازي تاكبو موتو نو ميلو ماتر سلازي اغزابيرن قال يازو يا مندنو دالچ ماتر مندنو ميلو يا زمنه قطر من يارغال يبسال سلازي ادمي من مالت نو بطام ميبقا 70 نا 80 ادل 70 نا 80 ينورالو يتبالوت የእስራኤል ሰዎች ነው ያም ደሞ ምንድነው ቶሎ እንዲሞቱ ስለተፈለገ ምክንያቱም ኃጢያ ሰርተዋል ከና አልገባም ተባሉና ጎረምሶቹ እነዚህ በጅ ያንግስተሮቹ ትናንሾቹ 17 አመት እስኪሞሉ ድረስ እነዛ ኖርቶሩ ድረስ እነዚህ ሰዎች ግፋቢል ምትኖሩት ከንግ ወደ ምንድነው 70 እና 80 ለምን እናንተ ትይዱና ኔክስት ጄነሬሽን ምን ያደርጋል ማለት ይሄ በሙሴ ላመጸኛው ህዝብ የተጠ ኮቨናንት ነው እንጂ ላንተ የተጠ ኮቨናንት ከመቶ በላይ ነው praise god እስከ ዘመነ ምንድነው ማለት ለምን perfect እጅ ላይ ኖሩት እንደማናቸው አና አብርሃምና ስለዚህ አብርሃም blessing እንትን ስለተባለ ከአብርሃም blessing አንዱ financial blessing spiritual blessing ነው ከspiritual blessing አንዱ እንደው ረጅም እድሜ ረጅም እድሜ ስለዚህ እና አብርሃም 120 አመት እድሜ ጠግበ በሰባም ከጠገበ ችግር የለም ዋናው መጥገብን ብቻ ነው ማለት ሳልጠገብ ግን አትሄድም ማለት ዋናው መጥገብን እስኪ ጠግቤ በለው እስኪ ይሄንን የሚሆነው እግዚአብሔር ሆይ አንተ ብላ አይደለም አጥሮ እድሜን የሚያረዝም ቃል ሰጥቷል ለምን ጥበብን ያስ ቃልን ስማ የዘመን ቁጥር ምን ያደርጋል ስለዚህ የዘመናችን ቁጥር የሚያበዛ ምን ጫለ ማለት ነው ያ የዘመን ቁጥር እንዴት ይመዛል ግዚ አይደለም ይሰጠ ሴሎች እንዳይሞት ያበረታቸዋል ማለት አንተ ካልሞት ሰውነት ያው ቆነ ቁጥር ይልቀነሰ ቁጥርም አለ ለሁሉ ሻምን አይሰጠም ጤንነት ካለ ይከተላል ማለት የእግዚአብሔር ቃል ካለ ፓወርፉል ነው ማለት ነው ስለጤነኛ ከሆነ እድሜ ነው እዚህ እድሜ ቁጥር አይደለም የሚሰጠ አመት አይደለም የሚሰጠ አመት ሁሉ ኦሬዲ ተሰይት ተደርጓል አንተ በእግዚአብሔር ቃል ከኖርክ ዘመኑ ምን ታደርጓል ማለት ነው ትሞላና ብዙ ሰዎች በላይፋቸው ላይ የማይገባን ዋጋ የሚከፍሉት ደሞ እድሜ መኖር ማለት ደሞ አልጋ ላይ ታማር ለማለት ነው እንጆ ያደርክ ወክ ያደርክ እየሰራ የደነስክ የርጆሽ ያደርክ እየወለድክ ያሳደግ ብርታት ታሳልፈው አለ ማለት አሜን ምክንያቱም ያሱም እንዳለው በ80 አመቴ ምንድነው ማለት ብርቱ ነው እንደተባለ በደንብ አክቲቭ አካል ማለት ሙሴንም እንደተባለው በ100 20 አመቱ አይኑ ምን አረግ ነበር አልፈዘዘም ነበር ስለዚህ እንደ 30 አመት ቁልጭ አይነ አይን ማለት እስኪ ሰውነቴ በለስኪ አያረጅም እንደነጠነከረ እንዳፈራ እንደጠነከረ ይኖራል ምክንያቱም የጻድቅ 192 ቁጥር ስንት ላይ ነው አሶት ላይ ምንድነው የሚለው ማለት ነው የጻድቅ ቢያረጅም እንኳን ምን ያደርጋል ፍሬን ያፈራል እንደጠነከረና ስለዚህ አይነህ እንደጠነከረ ጆሮህ እንደጠነከረ ያው በሳይንሱ ሰዎች ሲያረጁ ጆሮአቸው አይሰማም ማለት ተባለ ሪቨርስ አድርገ አንተ ገና ስትነፍስ ተማለ ማለት ምክንያቱም የእግዚአብሔር ቃል ያው ነው ሪቨርሱን አድርገው ማለት የኔ ጆሮ ጠንክሮ ሰውነቴ ብርቱ ሆኖ ኢፌክቲቭ ሆኖ ነው ለምን እንደተናገርከው እንዳየው መጠን ትኖራለ ካላየው ውጭ ልትኖር አትችልም እስኪ እንዳየውት በሉስኪ እንደተቀበልኩት እንደተማርኩት እንደዚሁ እኖራለሁ እግዚአብሔር ይባረክ ፕሬዝ ጋድ ከዛ ደግሞ ምሳሌ 3 ቁጥር 8 ላይ ዛሬ ምሰጣችሁ በጠንቃቄ ኪኒኖች ናቸው እሺ ሁሉንም በሽታ ደስ ይላል እንደ መድኃኒት እንደ ብዙ አይነት መድኃኒት ብዙ ስም ያስፈልጋቸው አንድ ስም ሆኖ ግን ሁሉ በሽታ ላይ ፍቱን ነው ስሙ አንድ ነው እግዚአብሔር ቃል ነው ማንኛውንም በሽታ ምን ያደርጋል ማለት ነው መፈወስ ይችላል ማለት ነው ስለዚህ ለዚህ አለ ማንኛውንም በሽታ በእኛ ህይወት ላይ የእግዚአብሔር ቃል በውስጣችን ካለ ቆማል ይሄ ትምርት አይደለም አሁን እየተሰጠ ያለው ጤንነትን ነው እኛ በላይፋችን አሁን ካገለገለን ዘምሩ ደምሮ አይተናል እውነት ነው 15 16 አመት ሆኗል ማለት ነው በጣም ብዙ አይነት ይሄ የበሽታ ኃይል ኮንሽሱ ስፒሪቱ በላይፋችን ላይ ምንም ማኒፌስት አረገ ይሄንን ወባክን ጌታ ወይ ብለን ምን አርል ማጥሮ ከወርዱ ጋር ካለ ራሱ ጆይ ደስታ በውስጥ እስካለ ድረስ የበሽታ ማሳሰብ የለህ ማጥሮ ሰው የሚጨነቅበት ነገር አትጨነቅ ማጥሮ ተውቆ ባይታመም ራሱ በበሽታ ጭንቀት ዋጋ እየከፈለ ነው ጭንቀት ደግሞ ራሱ የበሽታ ምንጭ ነው ማጥሮ ስለዚህ ምሳሌ ስንት ነው 3 ከለላ የሆነ ኃይል አለ እግዚአብሔር ቃል እዚህ ጋር
يملا سونتت ان الناس لا انت لملامي يا متالها اموكور اشي ما ايه مرت مندنا ميلو يم يهم اشي لسونتي لسونتي ጤንነት ጤንነት ላጥንቴም ላጥንቴም ለምላሜን ያመጣልኛል ለምላሜም ያመጣ ማርቶ ኮርዶ ጎራ አባባባባ ኦ ለሰውነቴ ጤንነት ላጥንቴም እንደው ለምላሜ ያመጣል ስለዚህ ያው እግዚአብሔር መስከን ያረጀንም ሲሄድም እንዳፈራና እንደለመለመ ስለዚህ አጥንታችንም በብቃት እየሰራ ይላል ማለት ይሄን ነገር በደም ኮንፈርም ላደርግላችሁ አጥንት ውስጥ እግዚአብሔር ቅባት እንደሚቀመጥ ኤልሳ በነበረበት ዘመን ሁሉ divine healing በሱ የሚያልፍበት powerful እግዚአብሔር ሰው ነበር ከዛ በዘመኑ life በነበረበት ዘመን ሰዎችን ተናግሮ የደተች ያደረገ ይፈውስ ነበር ከዛ በኋላስ ኤልሳ ሞተ ተቀበረ ከሰዎች ሊቀብሩ ሲሄዱ እሱ አጥንትን ጋር ሬሳውን ሲያስቀምጡት ሰው ይተነሳ እሱ ቆይ ለም አልተናገረም አጥንት ውስጥ የእግዚአብሔር ቅባት ስቶርድ ነበር ሊቀብሩ አብሮ መቃብሩ ጋር ሲያስቀምጡት ሰውየው ምን አደረገ ማለት ነው ተነሳው እግዚአብሔር እንዲላል ብሎ አይደለም የለም እሱ አጥንቱ ነው ያለው ማለት ነው ለምን አጥንቱ ውስጥ ስቶር የተደረገ ቅባት አለ ማለት ነው ስለዚህ አጥንቱ ህይወት ባኖረውም የእግዚአብሔርን ቅባት መሸከም መያዝ ሆልድ ማድረግ ይችላል ቅባት ትራንስፈር የሚደረገው በእግዚአብሔር ቃል ነው ቃሉ የእግዚአብሔር ቅባት ነው ቃሉ የእግዚአብሔር መንፈስ ነው ቅባት ሲባል ስለ ዘይት አታስብ ስለ ስፒሪት አስብ እኔም ነግራችሁ ቃል ህይወትና ምንድነው መንፈስ ነው ስለዚህ የእግዚአብሔር ቅባት ስቶርድ ነው ማለት እንኳን አንተ አይደለም ካንተ ጋር የተገናኘ ራሱ በሽታ ያገኘው ምክንያቱም ቅባት ኦቨርፍሎ ስለሚያደርግ ቅባት ኦቨርፍሎ ስለሚያደርግ ቅባት ኦቨርፍሎ ስለሚያደርግ በንግግር ቅባት ያልፋል በተጅንግ ቅባት ያልፋል ማለት ማኩ ፓራሴ ባባባባ ሁ ሃሌሉያ እስኪ በሰውነቴ ላይ በልሱ የእግዚአብሔር ቅባት ተከማችቷል በልሱ ስለዚህ ይሄ ቅባት አንዱ ላይፍን ይሰጣል በሽታ ሲኖር ያባረረ ይገለዋል ማለት ጻጥባል የጻድቅ ህይወት ላይ አንተ ፋንክሽን ማረገ አትችልም ስለዚህ ቃሉን ግን ምን ብያቸዋለሁ ተመረውና አርሳውን ተባለው ካይና አታረቀው በልብ ተጠብቀው በጥንቃቄ ምን አርገው ስማው ስለዚህ ይሄንን ተጣበቀው አብረማት ተጣበቀው መቼ ነው የእግዚአብሔርን ቃል በኮንፈረንስ ስማው አርተ ተባለው ወይ ሮብና ሐሙስ በተሰማው አርለም ተባለው ምንድነው ተባለው ዴይ ኤንድ ናይት ለምን ዴይ ኤንድ ናይት ካስከው ጤንነትን ሆልድ አረክ ማለት ቃሉን ሆልድ አረክ ማለት ጤንነትን ያስክ ማለት ሆ ሃሌሉያ ቃልን ያስክ ማለት ሰክሰስን ያስክ ማለት እሺ ቃሉ በሉስኪ የጤንነቴ የመከናወኔ የመሳካቴ ምንጭ ነው ኤርሚያስ 33 ቁጥር 6 ላይ አሁን እነዚህ ፓወርፉል ኪንግሮች ናቸው ሁሉንም አይነት በሽታ ማጥፋት የሚችሉ ምንድናቸው ኪንግሮች ናቸው ይሄንን ለልጆች ለዘመድ አዝማድ ሄደ ሰጥ መድኃኒት ተገኝቷል መድኃኒት ተገኝቷል ሙሮ ቦጎቦ ሽማማማማማ ሲፖረቦር ጠንቃዎች እንኳን በብብት ስር ምናምን ይቀብራሉ አይደል ደጋሚሽ ምናምን እዚህ ጋር ይቀብራሉ ጥይት እንዳይገላቸው እንዳይዳዩ ምናምን ይሄም ራሱ ድራይቭ ያደረገው ሰይጣን ሁሌ ኮፒ አርም ያደረገው ይሄን እኮ ከራሱ ሰይጣን መቼም ከራሱ እንደመመት አቃላችሁ ለምን እሱ ጋር ክሬቲቪቲ የሚባል ነገር እሱ ጋር ምንድነው ማለት መኮረጅ ብቻ ነው ለዚህ ነው እስራኤል ላይ ዘንድ የተባለው ቃሉን በጃችሁ ላይ ሰርቷል የሚለው እሱም የከርስ ወርድን እዚህ ጋር ይዘላቸዋል ያ ሪማይንድ እንዲሆኑ ማለት ነው ሁሉ ጊዜ ይሄን ኮፒ የሚያደርገው ማለት ነው ስለዚህ አንተ ሰይጣን ባንተ ጥበብ ከሚበልጥ ማለት ነው አንተ በጥበብ ብትሰራ ውጤታማ ትሆናለህ ድግምትም የተባለው ድጋግመ ተናገሩ የተባለው ያንተ ነው እንጂ እሱ ተናገረው የሚናገረው ምን መሰለህ ከርስ እኮ ነው ድግምት ማለት ደጋግሞ አንድ ነገር ምንድነው ድግምት ማለት ምን ማለት ነው ደጋግሞ መናገር እሱ በወደቀ ኢንጅልስ የደጋግሞ ቢናገር አንተ ሰማይና ምድርን በፈጠረ ሁሉን በሚችል አምላክ እግዚአብሔር የተናገርከው ነገር ሊፈታ የሚችል ማንም የለም ያንተ ድግምት እንደውም ፓወርፉል ነው ማንንም ሊፈታው አይችልም ምክንያቱም አንተ ውስጥ ያለው ስፒሪት ሕያው ስለሆነ እና አንዳንድ ሰዎች ይማሉ አንዱ ሰይጣን የደገመውን ሌላ አለቃው እንዲፈታ ይላሉ ማለት ነው እና ሄደው ሊያስመክሩ ሲል ኦ እሱንማ አልችልም ይላሉ ማለት ነው ለምን አንክስን አላችሁ ማለት ነው እኛም ደሞ ከሱ በላይ ነን አንተ የተናገርከው አይደለም አምን አይደለም አሹፈ የተናገርከው ነገር ሊቀለብስ ለምን በምድር የምታስረው በሰማይ በምድር የምትፈታው ፕሬዝ ጋድ ስለዚህ ብሰዎች እንደ ሰይጣን አደግሞ ባታል ደግሞ በቃ ስንዳይሳካስሮባታል ውሸት ትምርት
ላመነውና ለማያክሰው ሊሰራ ይችላል ግን አንተና እኔ ላይ በጭንቅላቱም ቆሞ አራት ምላስ ማውጥቶ ሁለት ብላ ድንጋይም ላይ ዞ ቢናገር አትፍራ ሰዎች እንደዚህ ላሉ እንደዚህ የሆነ ድንጋይ ያዙ ሰዎችን ዱላ ሰዎችን ክፉ ናቸው በምንም አትበል አንተ ውስጥ ካለው መንፈስ ኦ ኦ መንፈስ ካለም ካለው መንፈስ ምን ያደርጋል ይበልጣል እሺ በእኔ ውስጥ ያለው በሉስኪ ባለም ካለው ይበልጣል ስለዚህ ኑሮን ዝም ብለ ኑር ማለት ነው ኮንፊውዝድ አትሆን ህይወት እጅግ ቀላልና መልካም ነው እና አትፍራ እምነትን ሰይጣን ቃል ላይ አትመስርት ምንም አትሰማ አጠፋለሁ ምናምን ሲል አታጠፋኝ ብለህ አትናገር አታጠፋም ብዬ ለከመለስ ካምናህል ማለት ነው ራሱ አታጠፋኝም ካል ካምናህል ማለት ነው ስለዚህ የሚያምን ሰው እግዚአብሔርን ያመነ ሰው በህይወት ነው አለ አይናገርም ማለት ስለዚህ ኤርምያስ 33 ቁጥር 6 ላይ እንደዚህ ይላል ይሁን እንጂ ፈውስና ጤንነትን እንደገና ስጣታለሁ ህዝቤንም እፈውሳለሁ በብዙ ሰላምና በርጋታ እንዲኖሩ አደርጋለሁ እስኪ የሰላም ጥላት ምንድነው አንዱ በሽታ ነው አይደል ስለዚህ ደግሜ ህዝቤን ምን አረጋለሁ እፈውሳለሁ ጤንነትን አመጣላቸዋለሁ ከእንደገና በሰላምና በርጋታ እንዲኖሩ ምን አረጋቸው አደርጋለሁ እስኪ ተፈውሻለሁ በሉ እስኪ ተፈውሻለሁ ጤነኛ ሆኛለሁ በሰላምና በርጋታ ኑሮ ይኖራለሁ ይሄ ምንድነው ኒው ቴስታመንት አዲስ ኪዳን ሲመጣ የነበረው ፕሮፌሲ ነው ማለት ነው አሁን እፈወሳለሁ አይደል የሚባል ተፈውሻለሁ ምክንያቱም በመገረፍ ቁስል ምን አርጋቸዋለሁ ስለዚህ አሁን በሰላምና በርጋታ ትኖራለህ ማለት ነው ፕሬዝ ጋድ ከዛ ወርተኛው ሐሳብ ደግሞ እነዚህ ቃሎች ስራ አላቸው እነዚህ ቃሎች ሌላ ሐሳብ እነዚህ ቃሎች ስራ አላቸው ባዶ አይደለም ውስጣቸው የያዙት መልእክት አለ ላይፍ አለ የያዙት የጨበጡ ነገር አለ ማለት ነው እነዚህ ቃሎች ባዶዎች አይደሉም እሺ ዘዳግም በጣም አይ ወዳ ጥቅስ ማለት ነው ዘዳግም 32 47 በጣም እነዚህ ቃሎች ባዶዎች አይደሉም አየ ባዶ አይደሉም ስለዚህ የፈውስ ኃይል ይዘዋል እነዚህ ቃሎች ተልኳላቸው ያዙት ነገር አለ ዘዳግም 32 47 ላይ በጣም ደስ የሚል ጥቅስ ይሄን ወርድ ጥቅስ ወደዋል በጣም ደስ ይለኛል ፕሬዝ ጋድ ዘዳግም እንደነው 32 47 እነዚህ ቃሎች ምንድናቸው ባዶዎች ህይወቶቻችሁ ናቸው ያማን የፈውስ ምንጭ ናቸው ይሄን ጻፉት አንብበው ቃሎቹ ለእናንተ ህይወታችሁ እንጂ እንዲሁ ባዶ ቃሎች አይደሉም። በቃ የማት ላን እነዚህ ቃሎች ለእናንተ ህይወት እንጂ ባዶዎች አይደሉም። ስለዚህ የያዙት መልእክት አለ። አንዱ መልእክቱ ቃሉ ላከምን አረጋቸው። ስለዚህ ቃሉ ፈውስ ይዞ መጥቷል ማለት ነው። እሱም ኢየሱስ ነው ጌታ ይመስገን። ስለዚህ ቃሉ ባዶ አይደለም ፈውስ ይዞ መጥቷል። ቃሉ ባዶ አይደለም ላንድ ይዞ መጥቷል። ቃሉ ባዶ አይደለም ማር ይዞ መጥቷል። ቃሉ ባዶ አይደለም ወተት ይዞ መጥቷል። ቃሉ ባዶ አይደለም ቤት ይዞ መጥቷል። ቃሉ ውስጥ ያንተ ቤት አለ ቃሉ ውስጥ ያንተ ወተት አለ ቃሉ ውስጥ ያንተ ማር አለ ቃሉ ውስጥ ያንተ ወይን አለ ቃሉ ውስጥ ያንተ ወይራ አለ መልካም ነገሮች አሉ ቃሉ ባዶ አይደለም እስኪ ቃሉ ባዶ አይደለም ማለት ስለዚህ ይሄን ሪሲቭ አድርገው ማለት ነው ፕሬዝ ጋድ እዚህ በእነዚህ ቃሎች ዮርዳኖስን ትሻገራላችሁ ነገርን ትሻገራበታል ኬዝን ትዘጋበታል የፍርድ ቤት ኬዝ ፕሮሰስ የበሽታ ኬዝ የተለያየ ነገር ትዘጋበታል ፓስ ታረግበታለ የማይቻል ነገር ትሻገረበታለ እነዚህ ቃሎች ባዶዎች አይደሉም ባርን ከፍለው ምን ያደርጋሉ ያሻግራሉ ፕሬዝ ጋድ አሜን ሱፐርናቹራል የሆኑ ጉዞዎችን ገባ ከዛ ምሳሌ 3 22 ላይ ባዶ እንዳልሆነ አሳያችሁ ኦ ደስ አለኝ ዛሬ ልቤ ዝም ብሎ ደስ ይላል የእግዚአብሔር ቃል ደስታዬ ሆነ ብዙ አመት ሆኛል ዝምብዬ በመፈልገው ነገር ነው ያለው እንጂ አሁን ለደስታ ምንም ለደስታ አገኛለሁ ብዬ መሄድበት አገርም የለም ሶደርም የለም ላንጋኑም የለም ሚያሚዎችም የለም ማለት ደስታ ለማግኘት አልሄድም ደስታዬን ኦሬዲ ይሄዳለሁ አሜን በፈለኩበት ስለዚህ ማን ዋጋ ሳልከፍል በ5 ሜትር ቦታ ላይ የሚያንገበግብ ደስታ ኖራል ምንም ችግር የለም አት በጣም ብዙ የሚያናድድ ነገር ያየ ሱፐር የሆነ ደስታ ውስጥ ኖራል ከሳሪ ሳይ ተማለስ ኃይለኛ ደስታ ማት ዋጋም ጂን ምን አመጣ ያስፈልገ ቆንጆ ሴት ማያስፈልገ
ነገር የሆነ ድንጋይ ምን ማረድ ማይ ወርቅ ማይታስ ፈልግም ዝም ብለ እንዲው ምን ይላል ደስ ይላል ሻ ይሄ ምንድነው ማተረው የእግዚአብሔር ቃል ባውስጥ ካለ ፋክተር አለው ስላለው ስራ ስላለው አንዱ ቃሉን አገኘውት በላውት በልቤ ደስታ ሐሴት ምን አረ ስራ አለው ተልኳለው ቃሉ ሲገባ ደስታን ይፈጥራል ልክ እንደዚሁ ሂሊንግን ይፈጥራል ስለዚህ ልንገራችሁ ይሄ ቃል በእናንተ ውስጥ ስካለ ድረስ ማንኛውም የተበላሹ አካሎች ሪስቶር ያደርጉ ነው ሪስቶር ያደርጉ ነው ከነገና ምንም አይነት በሽታ ፔኔትሬት እንዳያረገ ፕሮቴክት ያደርጉ ነው እሺ ምሳሌ 322 ላይ ለነፍስ ህይወት ላንገት ጌጥ ይሆናል እሺ ለነፍስ ምንድነው ህይወት ላንገት ምንድነው ጌጥ ይሆናል ፕሬዝ ጋድ ከዛ 46 ላይ ከለላ ይሆኑልዋል ጥበብን ያዝ ይላል 46 ላይ ጥበብን አትተዋት እርሷም ከለላ ትሆናለች ኦ ፕሬዝ ጋድ አፍቅራት ራሷም ትጠብቃለች ኦ ጥበብን ያዛት ከለላ ትሆናለች ራሷም እንዳደረጋለች ትጠብቃለች ስለዚህ በሽታ ባንተና በኔ ውስጥ እንዳይሰራ ምን ታደርጋለች ማለት ነው እስኪ ጥበብ ባሉት ትጠብቀኛለች ትከለለኛለች አያሁን በሽታ ፔኔትሬት እንዳያረግም ነው አሁን በሰዎች ምን አሳባላችሁ ማለት ነው እግዚአብሔር ወይ አንተ ጠባቂ አምላክ ነህ ኡ ያለማ ይሄ ጾር ታለም ተበቀ ጥበብን ያዛት ትከለላለች ምን አርጋለች ምክንያቱም ቃሉ ማን ማሰውነ ቃሉ ማን ስለሆነ በልብ ውስጥ ያላስቀመጥከው ቃል የጮኸው ጮታ አርሚልስልህ እግዚአብሔር የሰጠህ ቃል ራሱ ፕሮቴክሽን ነው እግዚአብሔር የሰጠህ ቃል ሁሉ ላይፍ ነው አንተን ፕሮቴክት ያደርጋል ከማንኛውም ክፉ ነገሮች ስለዚህ ጥበብን ጠብቃት ትከለላለች ቀጥሎ ምን እንደናል ትጠብቃለች ከዛ እነዚህን ብለሲንጎች እንዴት ነው በላይፋችን ላይ አክቲቬት ምናደርገው ሶስተኛው ሐሳብ እነዚህን የፈውስ ቅባቶች እንዴት ነው ምንወስዳቸው እንዴት ነው በላይፋችን ላይ እንዲሰሩን እነዚህን ብለሲንጎች በላይፋችን ላይ እንዴት ነው አክቲቬት ምናደርጋቸው ፕሬዝ ዘ ሎርድ አሁን እንግዲህ ወደ ተግባር ልመጣ ነው አራት ሐሳቦች አሉ አራት ጥቅሶች በአራት ሐሳብ ነግራቸዋል ምሳሌ 16 ቁጥር 24 ላይ ኡራሽ ተከርዱ ባባባባ እነዚህ ቃሎች ምንድናቸው እንዴት ነው የሚሰሩት ባንተ ላይ እንዴት ነው የሚወሰዱት አሁን ኪኑን እንዴት ነው ተወስደው ማለት ኪኑን አግኝተሻል አይደል ኪኑን ተገኝቷል አይደል አሁን ለበሽታ ኪኑ ለዚህ አሁን እንዴት ነው ተወስደው ማለት ይሄን ቃል ላይ ነው አክቲቬት የምታደርገው ስለዚህ አሁን ፈውስ ለማምጣት እንጩ ጌታ ጩ ወገኔች ወይ ጌታ እንዲምር አይደል የሚያስፈልገው አንድ ሰው በጤነት እንዲኖር ምን እንደተባለው ኪኑን ቀርብሎታል ይሄንን ሰርቶታላችሁ ማለት አሜን ዶክተር ሳይመጣ የሚያደደ ዶክተሩ አይደለም የሚሰጠ ምንድነው ስለዚህ ዶክተሩ የትም ወደ ይቀመጣል መድኃኒቱ ስለዚህ አንተ ጓዳው ስደ ምሰጠው ምንድነው ማለት ምንድነው ሰጠው ማለት ምንድነው ማለት መድኃኒቱ አሁንም እግዚአብሔር ሆነ አትበል እግዚአብሔር ቃሉን ልቋል ቃሉን ልቆ ምንድነው ቃሉን ላከ ምን አደረጋቸው ቃሉን ላከ ምን አደረጋቸው ስለዚህ ቃሉ ስለተላከ አሁንም መናገር አለብን ምንድነው ማለት ስለዚህ እግዚአብሔር ምንድነው ፕሮብሌም ትራስታን ተሳካብዱ ምንድነው ፕሮብሌም በህይወቴ ላይ ችግር አለው ጌታ ወይ አረ ሚስጥሩ እንግለ ምን ሚስጥሩ አለ መድኃኒቱን ምን አደረገው አልወሰድከው ስለዚህ መድኃኒቱን መውሰድ ብቻ ነው ማለት ሚስጥሩ መድኃኒቱን ምን ማድረግ ነው እስኪ ሚስጥሩ ባለው እስኪ መድኃኒቱን መውሰድ ብቻ ነው ትችንስ ፕሮብሌም አይደል እግዚአብሔር ምንም ፕሮብሌም ቢሆን በሽታን ሰጥቶን አንተን አያስተምረን የሚያስተምረበት መንገድ የእግዚአብሔር ቃል ከበሽታ ጋር ምንም ትምህርት የለም ልጅን ጉንፋን ሰጠ ኤርሲ ሰጠ አይደለም ታስተምረው ልጅም ታስተምረው ጆይ አካዳሚ አስተምራ ከፍተን አስተምረዋል ትምርት ቤት እንደምታም እግዚአብሔር ቃል የማስተማሪያ ምንጭ ነው እስኪ እግዚአብሔር ቃል በልስኪ ሂያውና የሚሰራ ነው ምሳሌ 16 ቁጥር 24 ላይ እንደዚህ ነው የመጀመሪያ ወርድ ማለት እቺን በ3 ደቂቃ ፏና አደረጋታል ዳሬ በማካከላችን ተላላቅ ጤንነቶች ይፈጠራሉ ኦ ፕሬዝ ጋድ የጤንነት አስተሳሰቦች እንደም ፊዚካል ጤንነት ይፈጠራል ማለት አዳዲስ አካል ይፈጠራል የሌለ ነገር ይፈጠራል ምሳሌ 16 ቁጥር 24 ደስ የሚያሰኝ ቃል የማር ወለላ ነው ለነፍስ ጣፋጭ ለአጥንትም ፈውስ ነው ይሁን ደስ የሚያሰኝ ምንድነው ቃል የማር ወለላ የማር ምንድነው ከዛስ በኋላ ለነፍስ ጣፋጭ ለነፍስ ጣፋጭ ከዛ ለአጥንትም ፈውስ ነው ለአጥንት ምንድነው ፈውስ ስለዚህ ደስ የሚያሰኝ ቃል ማለት የእግዚአብሔር ቃል ነው ፕሬዝ ጋድ ስለዚህ ከዛ ምሳሌ 12 18ንም ሁለተኛው ሐሳብ ደግሞ ይሄ ነው። ስለዚህ ደስ የሚያሰኝ ቃል ማለት የጻድቅ አንደበት የፈውስ ምንጭ ነው ይላል። ፕሬዝ ጋድ ማርዶኮ ባባ ከዛ ዛሬ በጣም ድንቅ ነገር እናደርጋለን። ፕሬዝ ጋድ ግድ የለሽ ቃል እንደ ሰይፍ ይወጋል። እሺ የጠቢብ አንደበት ግን ፈውስን ያመጣል።
ግደለሽ ቃል እንደ ሰይፍ ምን ያደርጋል ይዋጋል ይዋጋል የጠቢብ ቃል ግን ፈውስን ያመጣል የማ አንተ የትኛው ቃል ለማትረው የጠቢብ ቃል ግን ምን ያመጣል ፈውስን ያመጣል ያንተና የኔ ቃል ፈውስን ያመጣል የኔ ቃል ፈውስ ያመጣል ያንተ ቃል ፈውስ የኔ ቃል ፈውስ ያመጣል በል አይ ህመም የሚመጣው ከምንድን ነው ከቃል የተነሳ ለምን ግደለሽ ቃል አያ እንደ ሰይፍ ነው ይወጋል ለዚህ የጠቢብ ቃል ግን ምን ያደርጋል ማትረው ፈውስን ያመጣል እስኪ ቃል አንደበታችሁ ላይ ምን ተቀምጧል ማትረው ፈውስ ተቀምጧል ለምን ቃሉ በአንደበት ተቀምጧል ሲባል ምን ተቀምጧል ማትረው ሂሊንግ ተቀምጧል የሂሊንግ አቅም ተቀምጧል ማትረው እዚህ ተፈውሻለሁ ማለት ፈውስን በላይ ላይ ስቶር ማድረግ ነው ፕሬዝ ጋድ ሃሌሉያ ምሳሌ 23 ሶስተኛው ሐሳብ ምሳሌ 23 16 በመገረፉ ቁስል ተፈውሰናል የእግዚአብሔር ቃል መድኃኒት ነው ምሳሌ 23 16 ላይ ከዛ ሚገርም ነገር የመጨረሻውን ቃል እንጽፍና እንቆምና ነው የምናገረው ምሳሌ 23 3ኛ 23 16 ነው ከንፈሮች ትክክሉን ቢናገሩ ውስጣዊ ሁለንተናዊ ሐሴት ያደርጋል ምን እንደሚለው ከንፈሮች ምን እንደሚናገሩ ትክክሉን ቢናገሩ ከዛ ውስጣዊ ሁለንተናዊ ሐሴት ያደርጋል ውስጣዊ ሁለንተና ምን ያደርጋል ሐሴት ያደርጋል እሺ ይሄን ቃል ተብያላችሁ ማለት ፊልጵስዩስ ማንኛውም ትክክል የሆነውን ነገር ትክክል የሆነው ነገር ንጹህ የሆነው ነገር ተወዳጅ የሆነው ነገር ፈውስ ያለበት ነገር ነው ሲከበሽታ ይልቅ ታምም ያለው ከማለት ምን ያደርጋል ማለት ነው ጤነኛ ነኝ ብሎ መናገር ትክክል የሆነውን ነገር ውስጣዊ ሰውነት ምን ያደርጋል ደስ የመጨረሻው አራተኛው ጥቅስ ወይ ደም ሐሳብ አንደኛ ጴጥሮስ 3 10 ላይ ይሄን ጽፉና ሁላችሁም ትቆማላችሁ ህይወትን የሚወድ ማን ነው የሚለው መልካም ቀኖችን ማየት የሚፈልግ እሱ ማን ነው ህይወትን የሚወድ ፈውስን የሚወድ ማን ነው መልካም ቀኖችን ማየት የሚፈልግ ረጅም እድሜት ማየት የሚፈልግ ማን ነው ማን ነው እሱ ማን ነው እሱ እሱ ኮንክ ቢቀጥለውን ታረጋለ ማለት ነው ፕሬዝ ጋድ ሃሌሉያ ስለዚህ ነው አንደኛ ጴጥሮስን ሁላችሁም ቆማለን ፕሬዝ ጋድ ይሄንን ቆማለን ይሄንን ወርድ በላይፋችን ሻርፕ ና ቆምነው ሰዓታችን ማለት ነው ተኩሎናል ማለት ነው ማኩ በራሲዳ ጂግ ማን ነው ፈውስን የሚወድ ማን ነው ረጅም እድሜን የሚወድ ማን ነው ብልጽግናን የሚወድ ማን ነው ህይወትን የሚወድ ማን ነው ሐሴትን የሚወድ ማን ነው ክብርን የሚወድ ኦ ይላል አንደበቱን ከክፉ ይከልከል ሃሌሉያ ህይወትን ይናገር ላይፍን ይናገር ላይፍ ፓስተሩ ላይፍ ምንድነው ተለይ እኔ የምነግር ቃል ምንድነው ህይወትና መንፈስ ነው ስለዚህ አካል ላይ ያለውን በሽታ ሂድ በለው በኢየሱስ ስም አንተ እኔ ላይ ልትኖር አትችልም በመገረፍ ቁሰት እስኪ አንብበው ይሄን ቃል ኦ ሃሌሉያ ስለዚህ ህይወትን የሚወድ አሜን መልካም ቀኖችን ሊያ የሚፈልግ ልክሰው አያችሁ ተውላችሁ ፈውስ ፍቃድ ነው አሁን እግዚአብሔር ፕሮቫይድ ካደረገ በኋላ ማን ነው የሚፈልገው ማን ነው ህይወትን የሚፈልገው ግዳጅ አይደለም ለምን አይደለም እግዚአብሔር የሚፈውስ ማን ነው ህይወትን ማየት የሚፈልግ ማን ነው መልካም ቀኖችን ማየት ይፈልግ አንደበቱን ከክፉ ይከልክል ምላሱን ተንኮል ከመናገር ይያልናገር ስለዚህ ምላስን ከክፉ ነው ክፉ ማለት እግዚአብሔር አልፈጠረው በሽታ ክፉ ሆነው ከእግዚአብሔር ዓለም ስላልመጣ ነው ድነት ክፉ ነው እግዚአብሔር አልሰራው ብልጽግና እግዚአብሔር ስለሰራው መልካም ነው ጤንነት እግዚአብሔር ሰራው ነው ስለዚህ የቦዲያቹ ሁኔታ ምንም ከባድ ቢሆንም ህይወትን ተናገሩበት ፈውስን የምናገኘው ምንም ቢመረህ መዳሪትን መመባርግ ነው በመወሰድ ነው ዛሬም ኡ ብሎ ከማግሮምረምና ከማልቀስ የሚበጅህ ቃሉን ምን ማድረግ ነው መናገር ነው ምናልባት ስትናገር እንደኔ ሄይ ላትል ትችላለህ በሽታው ስላለብ ተበውሽ ያለው እያልክ ብትናገርም ቃል ከሆነ ይሰራል ተበውሽ ያለው እያልክ ብትናገር ቃል ይሁን እንጂ ሳውንዱ ምንም ይሁን ይበል ማለት ነው አምሮብህም የስ ብለህ በአማራ ቋንቋ ችግር ብትናገር ችግሩ መሆኑ አይቀርም ስለዚህ በምንም ስሜትና በምንም አይነት ድምጽ ትንሽ ድምጽ መሆነ ብትናገረው ቃል ከሆነ ይሰራል ስለዚህ ያቃሰትክም ቢሆን ቃል ተናገር ከዛ የጻድቅ ብርሃን ምን ያረገ ማለት ነው ከዛ የሚከተለው ቀን ኢየሱስ ስላለ ማለት ኢየሱስ ስላለ ማለት እግዚአብሔር ይባርክ እስኪ ሰውነቴ ላይ ባሉስኪ በሽታ እንዲሰራ አልፈቅድለትም የኔ ሰውነት የእግዚአብሔር ቤተ መቅደስ ነው በሰውነቴ እግዚአብሔርን አከብራለሁ አገለግልበታለሁ ረጅም እድሜ እንጆይ አደርጋለሁ ጤንነቴ ለዘላለም በእግዚአብሔር ቃል
የተሰራ ነው ጤናማ ጠንካራ ፍሬያማ የለመለመ ሰውነት አለኝ የኔ ሰውነት ብርቱ ነው ማንኛውንም የበሽታን ኃይል በእግዚአብሔር ቃል አፈርሰዋለሁ በመገረፍ ቁስል ተፈውሻለሁ በማንኛውም በሰውነቴ አካሌ ላይ ህይወትን አስተላልፋለሁ አጥንቴ ላይ ልምላሜን እናገራለሁ አይኔ ጆሮዬ ሰውነቶቼ ሁሉ በተፈጠሩበት ጥንካሬና ዓላማ ተግባር ይንቀሳቀሳሉ ሃሌሉያ ህይወትን ስለምትወዱ ብለሲንግ ስለምትወዱ እግዚአብሔር ይመስገን በመካከላችን በጤንነት ለመኖር ደስተኛ ሆኖ ለመኖር ምንጩ ኢየሱስ ነው ኢየሱስን ስንቀበል ብቻ ነው ይሄንን ህይወት ኢንጆይ ማድረግ ምንችለው ስለዚህ ጌታ ኢየሱስን ተቀብዬ ህይወቴን በዚህ ጤንነትና በዚህ ደስታ መኖር እፈልጋለሁ ከኃጢአት መዳን እፈልጋለሁ ከድህነት መዳን እፈልጋለሁ ከችግር መዳን እፈልጋለሁ የምትሉ ወገኖቻችን ማከላችን ካሉ መጀመሪያ እናንተ እናገለግላለን አዲስ ሰዎች ማከላችን